የባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ዳይሬክተር ኃላፊ መገደላቸው ተሰምቷል። የአማራ ክልል ፖሊስ ኮሚሽን ዛሬ እንዳስታወቀው በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የነበሩት ኮማንደር ዋጋው ታረቀኝ ከአንድ ግለሰብ በተተኮሰባቸው ጥይት ህይወታቸው አልፏል። ኮማንደሩ በጸጥታ ማስከበር ስራ ላይ በነበሩበት ወቅት ከምሽቱ 6 ሰዓት አካባቢ በአንድ ግለሰብ በተተኮሰ ጥይት ተመተው ለህዝቡና ለሀገር ሲሰሩ መስዋዕት ሆነዋል ሲል የክልል ፖሊስ ኮሚሽን ገልጿል። ፖሊስ ኮሚሽኑ በኮማንደር ዋጋው ታረቀኝ ህልፈተ ህይወት የተሰማውን ሀዘን ገልጾ ስርዓተ ቀብራቸው ዛሬ ረፋድ ላይ መፈጸሙን አስታውቋል። በሌላ በኩል የአማራ ክልል ፖሊስ ትናንት በተለያዩ ወንጀሎች ጠርጥሬዋለሁ ያለውን ዘመነ ካሴ በቁጥጥር ስር መዋሉን አስታውቋል። የአማራ ፖሊስ ትናንት በቁጥጥር ስር የዋለው ዘመነ ካሴ ህገወጥ ቡድን በማደራጀት ህገወጥ ኬላ በማቋቋም የህብረተሰቡና የመንግስት እንቅስቃሴ በማከናወንና በመገደብ ችግር ሲፈጥር መቆየቱን ገልጿል። የአማራ ክልል ፖሊስ ኮሚሽን የታክቲክ ወንጀል ምርመራ ምክትል ኃላፊ ኮማንደር ክንዴ እንደተናገሩት በህግ ሲፈለግ የነበረው ዘመነ ካሴ በትናንትናው ዕለት በባህር ዳር ከተማ ቀበሌ 03 ከቀበሌ አከራዮች ግለሰብ ቤት ተደብቆ በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር መዋሉን የተናገሩት ይህ ግለሰብ ሲያዝ ከ541,000 ብር በላይ ጥሬ ገንዘብ ተይዟል፣ ሌሎችም ኤግዚቢቶች ተይዘው በቁጥጥር ስር ውለዋል ብለዋል። ቀደም ሲል ህገ ወጥ ቡድን በማደራጀት ህገ ወጥ ኬላ በማቋቋም የህብረተሰቡንና የመንግስትን እንቅስቃሴ በማወክና በመገደብ ችግር ሲፈጥር የቆየ ግለሰብ ነው ብለዋል። ምርመራው በክልሉ ፖሊስ ኮሚሽን የምርመራ ዘርፍና ከባህር ዳር ከተማ ፖሊስ ጋር ምርመራውን የምናጣራ ስለሆነ ምርመራችን በራሳችን የክልል ፖሊስና በራሳችን አቅም ምርመራውን አጣርተን ለህዝብ እናቀርባለን ብለዋል። ይህ ዜና ከተሰራጨበት ጊዜ ጀምሮ በማህበራዊ ሚዲያ በርካታ ወጣቶች ለተጠርጣሪው ያላቸውን ድጋፍ ሲያሳዩ ቆይተዋል። በርካቶችም ዘመነ ካሴ ወንጀለኛ ሳይሆን አርበኛ ነው በሚል ድጋፋቸውን ሲያሳዩ ቆይተዋል። ታዲያ ይህ ዜና በተሰማበት ዕለት ነው የኮማንደር ዋጋው ታረቀኝ በጥይት ተመተው የመገደላቸው ዜና የተሰማው። ግድያው ከዘመነ በቁጥጥር ስር መዋል ጋር በተያያዘ ይሁን አይሁን እስካሁን የተባለ ነገር የለም። የተወደዳችሁ አድማጭ ተመልካቾቻችን፣ ተከታታይ የተረጋገጡ መረጃዎችን ወደ እናንተ የምናደርስ ይሆናል። ወደ ቀጣይ መረጃዎቻችን እናልፋለን። ዛሬ ከማለዳ አንስቶ በሆሮ ጉድሮ ወለጋ ጃርጌታ ጃርቴ ወረዳ የጸጥታ ችግር መኖሩንና ንጹሃን ሰዎች ላይ በታጣቂዎች ጥቃት መከፈቱን ነዋሪዎች መግለጻቸውን ቲክቫህ ኢትዮጵያ አስነብቧል። እስካሁን ባለው ሁኔታ በቁጥር ያልተለዩ ሰዎች ህይወት መጥፋቱን የገለጹት ነዋሪዎቹ አካባቢው አሁንም ባለመረጋጋቱ ተጨማሪ ጥፋት ስለሚደርስ የመንግስት የጸጥታ ኃይል ወደ ስፍራው ገብቶ እንዲያረጋጋ ተማጽነዋል። በሰሜን ኢትዮጵያ ያለው የጦርነት ሁኔታ በኦሮሚያ ክልል ወለጋ ያለውን ህዝብ ደህንነት እንዲዘነጋ ማድረጉን ሚዲያዎችም ችላ እንዲሉት እያደረገ ገመሆኑን በአካባቢው ያሉ ሰዎች መግለጻቸውን ዘገባው ያትታል። የሰሜን ኢትዮጵያ ጦርነትን ዳግም ማገርሸትና መባባስ ተከትሎ የቀድሞው የትግራይ ብልጽግና ኃላፊ የነበሩት አቶ ነብዩ ሶሉ ሚካኤል በፌስቡክ ገጻቸው መረጃ አጋርተዋል። በመረጃቸውም የህወሓት አመራሮች አጣብቂኝ ውስጥ መግባታቸውን ይገልጻሉ። ህወሓት የዛሬ 2 ዓመት የማይዋጣውን ጦርነት በጭካኔና በሞኝ መንገድ ሲቆሰቁስ፣ ጀግና መከላከያ ሰራዊት በወሰደው አስደናቂ የጸረ ማጥቃት እርምጃ ትግራይን በ3 ሳምንታት ብቻ ነጻ በማውጣት የላቀ ጀግንነቱን እንዳስመሰከረ ይታወቃል። በዚያን ጊዜ ህወሓት ከመቀሌ ሲሸ የመቀሌ ሰባ እንደርታ ህዝብ በቅርበት ሆኖ ሊወጋኝ ይችላል ብሎ በመስጋቱ አንድ የውሸት ዜና በመንዛትና የፈንጠዝያ ግርግር በመፍጠር ሾልኮ ወደ ቆቦ ተንቤን ለመሸሽ ተገዶ ነበር። ይህ የውሸት ዜና ጄኔራል ባጫ ተማረከ የሚል ነበር። በጊዜው ዜናውን እውነት የመሰለው የስርዓቱ ጄሌ ሲጨፍር፣ ህዝቡ ደግሞ የዜናውን እውነታ ሲያጣራ ህወሓት ለአመታት ከዘረፋት መቀሌ ከተማ ውልቅ ብሎ ሄዶ ነበር ይላል። አሁን የምሰራው የማጭበርበሪያ ድራማና የሚዘናጋ ህዝብ ያለ አይመስልም። ህወሓት እንኳን በኋላ ለመመለስ አሁን ከተሞችን ለመልቀቅ ሰቀቀን ሆኖበታል። በጉያ ሆኖ ያደማውን ህዝብ ማዕበል ሆኖ ሊውጠው ደርሷል ሲል የቀድሞው የትግራይ ብልጽግና ኃላፊ አቶ ነብዩ ሶሉ ሚካኤል መረጃውን አጋርተዋል። የአውሮፓ ህብረት ኤርትራ በትግራይ ላይ ከፍተዋለች የተባለውን ጥቃት አወገዘ። የኤርትራ ወታደሮች ወደ ትግራይ ገብተው ማጥቃት ከፍተዋል የሚሉ ሪፖርቶችን ተከትሎ ያለውን ጦርነት የበለጠ ያባብሰዋል ሲል የአውሮፓ ህብረት አሳስቧል። የአውሮፓ ህብረት ሁሉም ወገኖች ማንኛውንም ወታደራዊ መፍትሄ ወደ ጎን አድርገው ለህዝቦቻቸው ጥቅም ሲሉ ወደ ሰላም ጥረቱ እንዲመለሱ በድጋሚ ያሳስባል ሲሉ የህብረቱ የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል ተናግረዋል። የትግራይ ኃይሎች በኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተባቸው
ና ከባድ ውጊያ ከኤርትራ ጋር በሚያዋስናቸው አካባቢዎች መካሄዳቸውን ከሰሞኑ ተናግረዋል። የኤርትራ ጦር ከተከዜ እስከ ኢሮብ ባለው በሁለት ግንባሮች መጠነ ሰፊ ጥቃት እንደከፈቱ የተናገሩት የህወሓት ቃል አቀባይ ጌታቸው ረዳ በተጨማሪም የኢትዮጵያ መከላከያና የአማራ ኃይሎችም ተሳትፈዋል ሲሉ ከሰዋል። ይህም በተመለከተም ከኢትዮጵያም ሆነ ከኤርትራ መንግስት እስካሁን የተባለ ነገር የለም። በኢትዮጵያ ያለውን የእርስ በርስ ጦርነት በሰላም ለመቋጨት እየሞከሩ ያሉት የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሃመር የኤርትራ ወታደሮች ድንበር አቋርጠው ወደ ትግራይ ክልል መግባታቸውን አሜሪካ ታውቃለች ብለዋል። ማይክ ሃመር የኤርትራ ጦር ከድንበር ማዶ የሚያደርጋቸውን እንቅስቃሴዎች ስንከታተል ቆይተናል ካሉ በኋላ ይህንኑ የኤርትራ እንቅስቃሴ ሀገራቸው እንደምታወግዝ ተናግረዋል። ለሰብአዊ እርዳታ አቅርቦት አመቺነት ሲባል በተፋላሚ ወገኖች መካከል ተደርሶ የነበረው የተኩስ አቁም ባለፈው ነሐሴ ወር አጋማሽ ላይ ከፈረሰ በኋላ በተለያዩ አካባቢዎች ውጊያ መገርሸቱ ሲነገር ቆይቷል። የኢትዮጵያ ሀገራዊ ምክክር ኮሚሽን የሙከራ ምክክር ለማከናወን ቡድኖች ወደ ተለያዩ የሀገሪቱ አካባቢዎች ሊልክ መሆኑን አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የሙከራ ምክክር ለማድረግ የሚያስችሉ ቡድኖችን በሚቀጥለው ሳምንት ወደ ተለያዩ የሀገሪቱ ክፍሎች ሊያሰማራ ነው። ኮሚሽኑ የመጀመሪያውን ዙር ሀገር አቀፍ ውይይት ከሁለት ወራት በኋላ በህዳር ወር አጋማሽ ላይ የማካሄድ እቅድ ይዟል። ከሀገራዊ ምክክር ኮሚሽኑ ከኮሚሽኑ ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ ኮሚሽኑ ሀገር አቀፍ ውይይቱን ከመጀመሩ አስቀድሞ በአነስተኛ ደረጃ ውይይቶችን እያካሄደ መሆኑን ለኢትዮጵያ ኢንሳይደር ተናግረዋል። ኮሚሽኑ ከዚህ ቀደም በሶስት ከተሞች ሙከራ ምክክሮችን ማድረጉን ገልጸዋል። የሙከራ ምክክሮቹ የተደረጉት በኦሮሚያ ክልል አዳማ ከተማና በሶማሌ ክልል ጅግጅጋ ከተማ እንዲሁም በአዲስ አበባ ነው። ዶክተር ዮናስ ኮሚሽኑ የሙከራ ምክክር ለማድረግ የወሰነበትን ምክንያት ሲያብራሩ በሁሉም ቦታ አንድ ጊዜ ከመጀመራችን በፊት ወደታች ወርደን አንዱን እንደ ናሙና ወስደን አካሄዳችንን ለማረም ከዚያም ትምህርት እየተማርን እያሻሻልን ለመሄድ ስለፈለግን ነው ብለዋል። የሙከራ ምክክሩ ኮሚሽኑ በ2015 የመጀመሪያ ወራት ለማካሄድ ያቀዳቸው ውይይቶች አካል መሆናቸውን አስረድተዋል። በሀገራዊ ምክክር ኮሚሽኑ የ2015 እቅድ መሰረት ተቋሙ ከተለያዩ የማህበረሰብ ክፍሎች ጋር 100 ውይይቶችን ያካሂዳል። ውይይቱ የሚደረገው በየደረጃው በሚሰበሰቡ ረቂቅ አጀንዳዎች ላይ እንደሚሆን በቅድ ሰነዱ ላይ ተቀምጧል። አድማጭ ተመልካቾቻችን ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አዳዲስና የተረጋገጡ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። አብራችሁን ስለሆናችሁ እናመሰግናለን።